እወዳታለሁ የምር የተወለገች አበባ የውሃን ጠብታ እንደምትናፍቅ በጨለማ የከረመ ሰው የብርሃን ቅንጣትን እንደሚናፍቅ የራበው ህፃን የእናቱን ጡት እንደሚናፍቅ ሁሉ የኔም ልብ የሷን ፍቅር ይናፍቃል። እሷ ግን ይሄንን እውነት አታውቅ። ማነሱ አላውቀው ና የማታቂን ሰው ወደሽ ነው የምትሰቃዩ። ያዘኝ እኮ አይን ፍቅር ነው። ከሱም ምን አለኝ? የት ነው የምታቂው? አንድ ትምህርት ቤት ውስጥ ነበር የምንማር። ለምን ወደድሽው? እኔ እንጃ። ዝምታው፣ ምናልባት ብቸኝነቱ አላውቅም። እንደማልጠላት ብቻ እንጂ እንደማፈቅራት ፈጽሞ አታውቅም። እኔም አልነገርኳት። ጓደኝነቷ ላለማጣት ስል ብቻ፣ ካጠገቧ እንዳታሸሸኝ ስል ብቻ፣ እንዳጠላኝ ስል ብቻ እውነት እውነቱን ትቼ ዋዛ ፈዛዛውን አወጋታለሁ። በቀልዶቼ ደስ ይላታል፣ ትስቃለች። ሳቋን ሳይ ልቤ በደስታ ትወርቃለች። ይልቅ የዛን የምስኪን ሰው ደብዳቤ ላንብብልሽ። የምስኪኑ ሰው ደብዳቤ ቁጥር 144። ውዴ፣ አንድ ምስኪን የመንግስት ደሞዝተኛ ጥሬ ስጋን ከሚናፍቀው በላይ ትናፍቅኛለሽ። ከስፔሻል ክትፎ በላይ ውድ ሆነሽብኛል። ከእንግዲህ ቅርብ ለሽኝ ከቤቴ እንደማትመለሽ ያውቃለሁ። ምክንያቱም ከደረጃ በላይ ሆነሻል። ከእንግዲህ አንቺ ማለት ለእኔ ኩንታል ጤፍ ማለት ነሽ። ክፉኛ የምመኝሽ ግን የማላገኝሽ። ውዴ አንቺ ማለት ለኔ ጤፍ አለኝ ጎጃም በረንዳ እንጀራዋንም አላይ አይነት ነገር ሆነሻል። የኔ ጤፍ ይቅርታ፣ የኔ ቆንጆ ትናፍቂኛለሽ። Mm-hmm.
አንድ ስቲክ ስጠኝ። አልሰጥሽም። ሲፈጥረው አንተ ክፉ ነህ። ክፉዎች ናችሁ፣ ጨካኞች ናችሁ። እኔ እንደ ውሻ በሰንሰለት አዝራችሁ፣ እናንተ በደስታ የምትቦርቁ አውሬዎች ናችሁ። ለኔ ያዘናችሁ አታስመስሉ፣ አስመሳዮች። እናቴ ቢያንስ አንተ ትረዳኛለህ ብዬ አስቤ ነበር። ያለሁበት ጉድጓድ፣ ያለሁበትን ስቃይ ትረዳኛለህ ብዬ ነበር። ግን አንተም ያው ነህ፣ ከእቴ አትሻልም። ያው ናችሁ። ያው ናችሁ። እሷም የሰፈሩ ወሬ ፈርታል። እንደዚህ ያሳች የዛች አሹሻም የእሷ ምህት እንዳትባላል። እንደዚህ ያሰረች እንኳንም አሻም ሆንኩኝ። እሰይ ደግ አደረኩ። እሰይ ውጣልኝ፣ ውጣልኝ። ናቲ እሺ፣ ቢያንስ እጅን ወደፊት እሰርልኝ። ናቲ በእግዚአብሔር ለሚወዱት ሰው መድኃኒት እንጂ መርዝ አይሰጥም። ግን መርዙ መድኃኒት የሆነ ጊዜስ? እወዳታለሁ። ስቃዩን ማየት አልፈልግም። ስለ ነገም አላውቅም። ቢያንስ ዛሬ እፎይ ብላ ስትስቅ ማየት ልቤን ያደንቀዋል። ለምን ፈታት? ማን ፈታት አለ? ሲጀምር ለምን አስሪያት እንደወጣው ታውቂል? ምን ልትሆን ፈታት? አሳዘነች። አሳዘነች? ማን ስለሆንክ ነው የምታዝንላት? ከኔ ከእህቷ የበለጠ ታዝንላት አለ? ቆይ እኔ ሳታሳዝነኝ ቀርታ ነው እንዲህ አስሪያት የወጣሁት? ናቲኔን ለምን ክፉ ሴት ታደርጉኛላችሁ? ለምን ያሰርኳት ጠልቻት ነው? ያሰርኳት እኮ እንዳላጣት ፈርቼ ነው።
ከዛሬ ጋር ስንተኛዋ ነው ራሷን ልታጠፋ ስትሞክር? ከኔ በላይ የምታዝኑላት ከኔ በላይ የምትወዷት አታስመስሉ ውሸታሞች። እንዴት ናት? ያለችበት ሁኔታ ጥሩ ነው? ከአንቺ ቴኬር ማድረግ ብቻ ይጠበቅብሽ። እስኪ ንገሪ፣ ምን አጣው ብለሽ ነው እንደዚህ ምትሆኝ? ፍቅር ስሞትልሽ ይሄን አጣው የምትይው ነገር ካለ እስኪ ንገሪኝ። ለምን አንቺ አትነግሪኝም? በህይወቴ ፈልጌ ያገኘሁት ሞክሬ ያሳካሁት ነገር ካለ ለምን አንቺ አትነግሪኝ? እስኪ ምን አጣሽ? ፍቅር አንቺ እኮ ትንሽ ልጅ ነሽ። በዚህ እድሜሽ ፈልገሽ ያጣሽውን ነገር እስኪ ንገሪኝ። እና እኔ ምንም ችግር አያውቀኝም? ንገሪኝ። በአንድ ቀን ውስጥ እናትና አባቴን በሞት አልተነጠቅኩም? ፍቅሬ እኮ ምክንያት ሊሆንሽ አይገባም። የአንቺ እናትና አባት ለእኔም ለፒፖም እናትና አባቶቻችን ናቸው። እንዴ ሀዘኑ ለሁላችንም እኩል ነው። ምንድን ነው እየተደረገ ያለው? እነማዬ ጥለውልን የሄዱት ድርጅት እኮ የሁለታችንም ኃላፊነት ነው አይደለም እንዴ? አንቺ በሀሽሽ ራስሽን ትደብቂያለሽ፣ እኔ ብቻ እንደፋ ቀን አላለሁ። ማን ነው የገጨው? እኔ ነኝ። እንዴ ድንገት ሳላየው ገብቶ ምንድን ነው እያደረግሽ ያለሽ? ወይኔ ጉዴ! ለቤተሰባችን እንደከበል መስት ነው ብዙ ጊዜ ችለሽኝ። አይሆንም ፍቅር፣ በጭራሽ አይሆንም። በጣም ብዙ ጊዜ አሰቃይችሽ። ይሄ እኮ ቀልድ አይደለም። ቢያንስ ዛሬ ነጻ ላውጣሽ። እንዴ እሺ በይ። ወይኔ ጉዴ! ዛሬ ለአንቺ ስትይ ሳይሆን ለዲፖ ወደፊት ቦታ ስትይ እሺ በይኝና ሂጂ። ማን የገጨው? እኔ ነኝ። ሃፒ ቫለንታይንስ ዴይ። ቴንክ ዩ ቆንጆ። ምን ታዘዝ? ሰው እየጠበኩኝ ስመጣ ልታዘዝ?
እኔ ማነኝ? የኔ ቆንጆ ቆየሁብሽ? በጣም ትቀጣለህ። ኧረ ስማ፣ ዛሬ መብራት ተረኛ ናቸው? ሻማ ምናምን በዛብኝ። ኧረ እባክህ። ምንድን ነው ሞዛዛ? መቀለድ ነው? ምን ነው ዛሬ ቀኑ ምን እንደሆነ አላወቅም። አሃ ሜዴ፣ የወዛደሮች ቀን አይደለ? በእናትህ አትቀልድ። እንዴ ያዱ አይደል እንዴ? ኧረ እንደዚህ አይነት ቀልድ አያምርብህም። ምን ሊሆን ይችላል? እንዴት ዛሬ ቀኑ ይጠፋብሃል? ምን ሆነሻል? አብድሻል እንዴ አንቺ? አይደረስብኝም ብለህ የከተማውን ሴት ታጭበረብራለህ አይደል? አንቺ ታውቂኛለሽ? ምንድን ነው የምታወራው? ታውቂኛለሽ? አላውቃትም። እኔ አላውቃትም። ማስረጃ ባይኖረኝ ቆጨኝ ነበር። ይኸውልሽ እንኪ ምንድን ነው? ሰርፕራይዝ! የኔ ቆንጆ! እንዴ አንተ እንደዚህ አይነት ሰርፕራይዝ አለ እንዴ? ሃፒ ቫለንታይንስ ዴይ የኔ ቆንጆ። የረሳሁት መስሎሽ ነው አይደል? ቀኑ እንዴት እንዳስደነገጥከኝ! ምን አይነት ሰርፕራይዝ ነው? አስደነገጥኩሽ አይደል? በጣም ይኸውልሽ፣ የእሱ አይዲያ ነው። ይልስዬ ቴንክ ዩ። ብድር ከፋ ያገኘ። ለማንኛውም መልካም ፍቅር ይሆንላችሁ። ቴንክ ዩ የኔ ቆንጆ። እሺ ቻው። እግዜር ይስጥል። እንዴ አንተ እብድ ነው። አሁን ልቤ ቀጥ ቢልስ? እብድ እኮ ነው። ብቻ አበባ እስክጠወልግ ድረስ አፈቅርሃለሁ። ለማንኛውም ሀፒ ቫለንታይንስ ዴይ። አርቲፊሻል እንደሆነች አውቀሻል። መቼም አትወልግም። የኔም ፍቅር መቼም አይጠወልግም። ኦ ቲንክ ዩ የኔ ቆንጆ። ቲንክ ዩ። ኦ እሺ፣ ቲንክ ዩ። እሺ እንጠራሻለን። እሺ ምን ይበላ? እኔ የምለው እንዴት ነበር ዛሬ ውሎ? እስኪ ሪፖርት ያርኩ ባጭር ባጭር። የት ሲዞሩ አሉ? የትም፣ ያው እንደተለመደው እስከ 10 ሰዓት ስራ፣ ከዛ በኋላ ደግሞ እህቴ ለእስር ቤት ሄድኩኝ። ኦ እኔ የምልሽ ሲስተር እንዴት ናት? ደህና ናት። ግን ሰላም ይል ለምንድን ነው እንዳያት እንድትዋወቃት ያልፈለግሽ? እዮ ብዬ እየነገርኩ እኔ በፍቅር አለሜን እየቀጨው እሷ እስር ቤት ታስራ ደስተኛ አትሆን። እንዲከፋት አልፈልግም። ኦኬ ሁለት አስቀያሚ ዓመታት ሳለፉ እያንዳንዷን ቀን ያለ ማዛነፍ ቆጥሬያታለሁ። 1-2 እያልኩ 745 ቀናትን ቆጥሬያለሁ። በእያንዳንዷ ቀን በእያንዳንዷ ደቂቃ ተናፍቀኝ ነበር። እንዳትናፍቀኝ ብዙ ሞክሬያለሁ፣ ግን አልቻልኩም። እሷን አለመናፈቅ በእውነት ከባድ ነው።
ስትመጪ እንደው ይያልኩ ተስፋን በልቤ ቀልሼ አፍቆተን ተርሼ ምኞት ተላብሼ አንቺን ስጠብቅ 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 ቀኔን ጽልመት በላው ጠለሸ ልጅነቴ ማቅለበሰ ቀረሸ ማለዳዬ ከሰመ ማሸሸ አመድ ሆነ በነነ ጉም ሰራ ተነነ ትመጭ እንደው ያልኩኔ አንቺን ስጠብቅ ነገን በተስፋ ስማትር ዛሬ ትቢያላሰ መንገዴ ታበተ ጎሰሰ እድሜ ነተበ ነፈሰ ድርቅ መታው ፈራረሰ ትመጭ እንደው ያልኩ በጭስ ተደብቄ እኔ አንቺን ስጠብቅ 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 ጎጆዬን ባዶነት ዋጠው ቀረሸ ጣሪያዬን ሸረሪት በላው ጠለሸ ወለሌን ምስጥ ላሰው ጎደፈ ግርግዳዬን ንፋስ ቆረሰው ቀፈፈ ትመጭ እንደው ያልኩ እኔ አንቺን ስጠብቅ የመጣው ሜደ ዓለም ሁሉ አለፈ በጭስ ተደብቄ በናፍቆት ሰክሬ በድካም ስንፏከክ ቀኔን ጽልመት በላው ጠለሸ ልጅነቴ ማቅ ለብሶ ቀረሸ ማለዳይ አመድ ሆነ በነነ ጉም ሰራ አይተነነ የሰማይ መሬቱ የባህር ስፋቱ ሚታይ የህንድ ፊልም ልጋብዝሽ ነው የተነሽ ፍሬንድ እኛ በጣም ክፉ ጎረቤቶች ነው ያሉ። እየደበደብን መስሏቸው ፖሊስ እንዳይጠሩ። እናንተ ደግሞ እንደ አረብድሽ ኪሴን ትቆርጣላችሁ እንዴ? አግብኝ አግብኝ ሰላምዬ ኖ ዮቢ ኖ አይሆንም ለምን አንቺም ያለን እኔም ያለ አንቺ መኖር እንደማንችል እናውቃለን አይደል እሺ ምንድነው ምን ተጠብቀው ንገሪ ነገ ብቻችንን ሆነን እናወራለን ኖ ኖ ሰላም እኔ ዛሬ እሺ ካላልሽኝ አልሄድም ከዚህ እዚሁ ጋር አድራለሁ ቆም እሺ በይ እዮቤ አይሆንም እህቴ ከእስር ቤት እስከምትፈታ ድረስ ምንም ነገር ማድረግ አልፈልግም እኔ እኮ ፊልሙ ኮሜዲ መስሎ ነበር ለካ ትራጀዲ ነው ፕሊስ ዮቢ ተረዳኝ ታገሰኝ እሺ እስከመቼ ልታገሰሽ
እህቴ ከእስር ቤት እስከምትፈታ። በቃ አሁን ሂድ። ኤውሊ ሰላሚ በቃ አልኩ እንግዲህ። በና ስታገጭ ልትይ ነው እንዴ? ይልቅስ ነገ ምን ይጀልሽ ልምጣ? ምንም አልፈልግም ልወጣ አይደል እንዴ? እንደውም እዚህ ያለውን ወደዛ ተሸሽ ነው ብሻልሽ። ገና አንድ ሳምንት ይቀርሻል። ይልቅስ ነገር ይምላምጣልሽ ካልሽ እንግዲህ ቦይፍሬንድ ታመጭልኝ። እች ሞዛዛ ስንም አስተውጭ ትደርሽበታለሽ። መጥበስ ምናምን ስልቱ ራሱ ሳይጠፋብኝ አይቀርም ባክሽ። እንዴት እንዴ ያ ግጥም ጽፊለታ ንካሽስ? እሱ ሁለት አመት ሙሉ ቆሞ ይጠብቀኛል እንዴ? እኔ ወይ አግብቶ ወይ ሞቶ ይሆናል እንዴ? አረ በስመ አብ። ይሄንን ግጥምሽን ሳይሰማማ ማግባትም መሞትም አይችልም። እነግረዋለሁ። አረ ተይ በእናትሽ ሂጂ፣ የፒፖ የትምህርት ቤት መውጫ ሰዓት አደረሰ። በእናትሽ ፍቅርዬ አልጠገብኩም። ሌላ ማውሪልኝ። አልጠገብኩም። እንግዲህ እኔ ከዚህ በላይ ምንም ላረግሽ አልችልም። ውሃ ጠጭበት። ይሄ ነገርሽ እኮ እኔ ናፈቀኝ። ችግር የለውም። አንድ ሳምንት አለ ይቀረኝ፣ መጥቼ አደርቅሻለሁ። ምን ነው ፈዘሽ? እኔስ መቼ ነው ከህሊና ስር የምፈታው? ይኸው እንግዲህ ጀመረሽ። እንዳንቺ አጥር አልከለለኝም እንጂ እኔም እኮ በህሊና ስር ታስሬያለሁ። ህሊናዬ በከባድ ሰንሰለት አስሮ እያንገላታኝ ነው። ሰላም፣ ለምን ልፋቴን ከንቱ ታደርጊዋለሽ? ቆይ ሁለት ዓመት ሙሉ እስር ቤት ያሳለፍኩት ለአንቺ ስለ አይደል እንዴ? አውቃለሁ ፍቅር፣ ከህግ ጥላ ከለለሽ ሊሆን ይችላል። ከህሊናዬ እስር ግን ማምለጥ አልችልም። ፍቅር ምን ላርግ? አልቻልኩም ፍቅር ምላ። የራስሽ ጉዳይ ነው በቃ። ከዚህ በላይ እኔ ምንም ላደርግሽ አልችልም። ሰው ሁለት ዓመት ሙሉ ስለ አንድ ነገር ማውራት አለበት እንዴ? አንቺ ሳይሰለችሽም ፍቅር? እኔ ስለ መሸቢ ነው ያሉት። ስንበር ከገባ አሁን አንተ ማራዳውን ሰው ልታታል ትሞክራ? አሁን የታለ ገንዘባችን? በእናትህ ወደ ሲስተር ትልክልኛለች። እኔ ከዛሬ ነው ስለስታችሁ። ስንበር አንተ ከአሜሪካ የሚላክልን ዶላር እየተመሸነሽ ግኛ እዚህ በራብ እንሙት። የአባት እርሻ አለ መሰለህ እንደ ያውላ ጋንጃ ሰብስበ ውስር ቾሜ ማን እኔ ነገ አምጥቼ ስታችሁ ነገ እያለ ሳምንት ጠብቆናል። ፈትሸው አቶስ ሰማዊ መቼም ሰው ሆነ በእናት ናኒ ከዚህ ጋር Oh.
የራስ ጉዳይ ነው የራስ ጉዳይ ከእንግዲህ በኋላ ምን ለማመጥ እንዳይመስል ሙዚቃን እንደሆነ የትም እጄ ሰርቼ መብላት ይችላል ተንበርክከ እንድሰግድልህ ለምትፈልገው አልሰግድልህ አልሰግድም አዩ እሱ በቃ ሲናደድ እንደሚያመው ያወቃችሁ ለምን ደስ ታደርጋላችሁ? ናቲ ወይ ስጋ ማረኝ ስጋ ማረኝ ሚጣዬ የምን ይሉሽ የበግ ወይስ የዶሮ ከተገኘ የበግ ካልሆነ ግን የዶሮ ሚጣዬ ዱሩ ይሁንሽ እንዴ ዶሮ የዱር እንስሳ ነው የዱር እንስሳ ይበላል አይበላም በቃ አርፈሻል ታዲያ ለምንድን ነው ሳይንስ መጻፍ ላይ ዶሮ የቤት እንስሳ ነው የሚለው እሱኮ የድሩ በጣም በጣም የድሩ መጻፍ ዶሮኮ ዱር ከገባ ቆየ ከጓደኞቹ ጋር ተቀላቀለ አይደል እንዴ ናቲ እዚህ ሰፈር ውስጥ እኮ በጣም ብዙ ዶሮች አሉ በቃ እነሱ ለቫኬሽን መተው ይሆናል ብለሽ አስቢያ በቃ ደሞ አቀማችን ፈቅዶ መግዛት ካልቻለን ያው የድሩ እንስሳ ነው ቆይ ምጣየው አንበሳ መግዛት ትቻለሽ አትቺ ነብር መግዛት ትቻለሽ አትቺ በቃ እሺ በግስ ቆይ ምጣይ እኔ ስንት ጊዜ ነው የምነግርሽ መጽሐፍ ቅዱስ ላይ ሸኮናቸው ድፍን የሆኑ እንስሳት አይበሉም ይላል አይደል ከበጣም ከብዙ ከጊዜ ብዛት በግም ሸኮኖ ድፍን ሆኖ አረ ድፍን አይደለም ድፍን ሆኖ አለ ድፍን አይደለም አንቺ ጆሮሽ ተደፈነ እንዴ ምን ትከራከረኛለች ደሞ ምንድነው አንቺ ዘለሽ ዶሮና በግ ላይ የምትንጠለጠይ እንዴት አይነት ነገር ቆይ እኔን ባትፈሪ ዶሮን አትፈሪው እሺ እሱም ይቀር እግዚአብሔርን ባትፈሪ በግን የሚያል ትልቅ አውሬ አትፈሪ እሺ ሚጣይ አውሬ ይበላ በቃ አዎ አንተ ደግሞ ጭንጭ ካላገኛልስ ገላና እንዴ ምን ያልሽ ምን አልኩ ሚጣይ ስለዚህ አጭክ ነው ታው እኔ አሁን ጭካልኩ ወጣኝ ኦ ሚጣይ እንዳቷሽ እንዳቷሽ ነይ ሚጣይ ነይ ነይ ቆንጆ ስለዚህ አጭክ ነው ታው እቺ ደብዳቤ ምጽፍላት ናታ አንቺ ቆይ ደብተርሽን ማጥናት ትተሽ የኔን ሚስጥር ስታጠኝ ነው እንደምትዩ እናዚህ ጠረጴዛ ላይ ጥለዬ ይልክላና አንብና አንተ ግን ምንድነው ጌጄ ይመስል ዝም ብለህ ደብዳቤ ምጽፋ ቀጥ ብለህ ደማ ጆሃን ዘጣን ጋጥታል ምንድነው አረ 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 ምን ባክ ሰምታል ቀጥ ብሎ ሄዶ ተመቸሽኝ አይ ላቭ ዩ ምን አማል ከባድ አደረከው እንዴ ታናግራታለህ ፒስካለች ወስደ ኮፊ ሚያለብ ወይ ሚጣይ የዚህን ያደረስችሻለሁ ማለት ነው ደና መሻችሁ ቤቶች እንዴ ታመሽሽ ፍቅር ነገር ልትፈታ ስለሆነ በጣም ደስ ብሎኛል ሰምቻለሁ እንኳን ደስ አለሽ እንኳን አብሮ ደስ ያለ ሚጣይ እንኪ ስኬችን እችለካት እሺ እኔ ምለው የቤት ክራይ መከፈል አቆምኩ ወይስ ዝም ስለ የረስተውት መሰለ የቤት ክራይ ምዱን ሳኑ እንዳት ምን አልሽ ሚጣይ አረ እኔ ምንም ማላልኩ በሉ ደና ደሩልኝ እሺ ደና ደሪ ቆይ ምን ሲያደርግ ነው እንደዚህ ያደረገሽ ድንገት ዞር ሲል ነው የረከተኝ ዴ ታረጋግ እንጂ ነገሩን አከረርሽው እንዴት ነው ምረጋጋው እንደዚህ እስከም ቆይሽ ሞታስ ቢሆን ኖሮ እንዴ አሁን እኮ በጣም ደና ናት ኦሬዲ ያለፈ ነገር እኮ ነው እንዴ ምን ሆነሻል ቆይ አንቺ እንዴት ነው አቀለሽ የምታስቢው ከእድሜ ላይ 2 አመት ያባከንኩት ለሷስ እንደሆነ ታውቂያለሽ ይሄን ያህል መስዋዕትነት የከፈልኩባት እህቴን ውርጋት ጎሮም ሰውጭሽ እንዳሻቸው ሲያርጓት ዝም እንድለው እንዴ የምትፈልጊው እንዴ ፍቅር ምንድነው የምታወሪው እያልሻለሽው ነገር ይታወቅሻል እንዴ እኔ ለፒፖም ሆነ ለዚህ ቤት ህይወት ምንም አይነት መስዋዕትነት ያልከፈልኩ ለምንድነው የምታስመስይኝ አረ እስኪ ከፈልሽ መስዋዕትነት ንገሪኝ እኔ ባንቺ ጦስ እስር ቤት ተወሩሬ አንቺ ከቦይፍሬንድ ተብዬሽ ጋር መጨፈር መዝለል ነው መስዋዕትነት ወይስ የዚችን ምስኪን ፊት እንደዚህ ማበላሸትሽ ነው መስዋዕትነት
እስኪ ንገሪ። ፍቅሬ አስቤ ያደረኩት ነገር አይደለም። በእናትሽ ይቅር በይኝ። ሚጣን ደረጃም ቀላል ጨምራለሁ። ስጋው ከበለውት ባለፈው አመት ባለ ወይ ምዳይ ስጋ ሰለችኝ ሲኛል ነበር። ናት ይድሩስ አትቀጣለ እንዴ? ፍቅር የወደደችው ልጅ ታውቃለህ እንዴ? ምናልባት ነግራ ከሆነ ብዬ ነው። እስኪ የሚኖርበትን አድራሻ ጠይቃትና ቀዳሚና ሆድ አብረን እናፋልጋት። ደስ ይለኛል። ሌላው ናቲ ፍቅር የነበረችበትን ህይወት በደንብ ታውቃለህ። ዛሬ ፈጽሞ ሌላ ሰው ነች። እንደምታዩ ወደ ኖርማል ህይወት ተመለሳለች። አይ ኖ አስጨርሰኝ። በምንም አይነት መልኩ ወደ ቀድሞ ህይወቷ እንድትመለስ አልፈልግም። ይሄ እንዳይሆን ደግሞ እንደ ታላቅነቴ መከላከል ኃላፊነት አለብኝ። ይሄንን ስለ በጣም አዝናለሁ። ከነገ ጀምሮ ቤት ፈልግ። የት ሄዳለሁ? ከዛ ይልቅ እኔ ያስቀየምኩሽ ነገር አለ። ስለምን እንደማውራ በደንብ ታውቀዋለህ። የሐሺሽ ሱስህን በተመለከተ ብዙ ጊዜ ተነጋግረንበታል። እኔም የቻልኩትን ልረዳ ሞክሬያለሁ። ከዛሬ ነገ ትሻሻላለህ ብዬ ብጠብቅ እንኳን ልትሻሻል ጭራሽ ከስራ ተባረርክ። you know እኔ ማለት ከዚህ ነገር ውስጥ ለመውጣት እየታገልኩ እኔ እተዋለሁ። ገብቶሻል? I'm serious ማለት እኔ ከፈለግሽ መጻፍ ቅዱስ አምጪና እኔ ልማልልሽ። እተዋለሁ፣ እውነት እተዋለሁ። በቃ ይሄ ነው ውሳኔሽ? ከነገ ጀምሮ ቤት ፈልግ። አንተን ጠልቼ ሳይሆን ለፍቅር ደህንነት ስለ ያደረኩት ነገር ነው። ናቲ ብትችል ተረዳኝ። ናቲ ምን ነው እንደዚህ ተፈው?
ናቲ ምን ሆነ ነው? ምን ሆነ ይጠፋው? ላንቺ ምን ማለት ነው? ላንቺ ቢይ እኔ ቆሽሻለሁ። እኔ ደግሞ ቆሽሽ አንቺን ማቆሽሽ አልፈልግም። እኔ አረባሽ ቆይ ታቆሸኛለህ ብያለሁ? አትረባኝም ብያለሁ እንዴ? እንደውም ከምን ጊዜው በላይ ዛሬ ነው የምታስፈልገኝ። ፍቅር በእግዚአብሔር ተይ። ምንድን ነው የምትቀባጥረው? እንደውም ዛሬ አይኑ ፍራንታት ተፋልገኛለህ። ናተስ ናተስ ተፋልገኛለህ። ተደስ ለምን ወደድኩ? እንጃ። ምን ተመቸኝ? እንጃ። እንዴት ማረከኝ? እንጃ። ይህ ነው ለኔ ፍቅር ማለት፣ ያለ ምላሽ ወዶ መገኘት፣ በነፃ ልብ ጠልቆ መዋኘት። ይህ ነው ለእኔ ፍቅር ማለት። የሚገርም ግጥም ነው። ታውቂያለሽ፣ በአይኑ ካልሽ በጣም ነው የቀናውብኝ። ይህን እኮ ድሮ ጉባን ይመስል ይሆናል። ሁሉም ነገር መሸጥና መለወጥ በሆነበት ዓለም ላይ ልክ እንዳንቺ በነፃ የሚያፈቅር ሰው ሲገኝ የሚያስቀና ነው። እናንተ ከምትቀና ልብን ከፍተህ ብትወድ አይሻልም? እኔ ግን ሳስበው የሆነ ያንተ ልብ ብሬክ ፕሩፍ ይመስለኛል። እንዴት? እንደዚህ ስታይኝ ተርሚኔተርን መስልሻል ነው ወይስ ሮቦት ነው መስል? እኔ እንጃ ትመስለኛለህ። አንድም ቀን እኮ ስለ ፍቅር ወይም ስለምትወዳት ሴት ምናምን አውርተኸኝ አታውቅም። እኔ እንጃ። ምናልባት ጊዜው ሲደርስ አንድ ቀን አወራ ይሆናል። እሱም ግን ካረፈደብኝ ነው። አረ መመሰጥ በልበል። አሁን እሺ እንዴ፣ የዛን የሚስኪኑ ሰውዬ ደብዳቤ አንብብልኝ። የምስኪኑ ደብዳቤ ቁጥር 816። ውዴ ዝዝ ጸንቶብኛል። ሞትሽ ሊገለኝ ነው። በናፍቆት ጽናት ልቤ እንደ አዲስ አበባ አስፋልት ተቆፋፍሮልሻል። እኔ ቆንጆ ልቤ እንደዚህ በሰቀቀን የቆፈርሽው የባቡር መስመር ልትዘረግብኝ ነው? ዘመቻ ሸበላውን ፍለገ። የሸበላው መግኘት የሳቋ አንድ አካል ነው፣ ምናልባትም ትልቁ የደስታ ምንጯ። እናም አብሬያት ፍለጋ ወጥቻለሁ። ልጁ ሲገኝ እሷ ሴቷን ታገኛለች፣ እኔ ደስታዬን አጣለሁ። ሕይወት ቁማር ናት። ለእሷ ሳቅ ልገብር፣ እኔ ደስታዬን እበላለሁ። ይሁና ፍቅር እንዲህ ነው። ለሚወዱ ሰው ደስታን ከመቸር በላይ ምን የላቀ ስጦታ አለ? እኔ የምለው ኒንጃ ነው እንዴ የወደድሽው? አም ሲሪየስ። ምንም እኮ ልናገኘው አልቻልንም።
እኔ እኮ ነግሬያቸዋለሁ። ይሄ ልጅ ወይ ውጮቶ ወይ ሞት ይሆናል። አሪ ሰይጣን ጆሮ ይደፈን። ምን አይነት ወሬ ነው የምታወሪው? ቆይሽ ምን ልል ይችላልው? ይገኝበታል ብለን ያሰምበት ቦታ እንዳል ይላል። What? ምንድነው? ልጁ ሽማግሌው ነው? ምን ይጅል? አጠገቡ ያለውን ያልከው? ምን ነው? ምን ነው ደነገጥሽ? ዘለሽ ጠረጴዛ ስር ስትገቢ ነው? ታዲያ ያስደነግጣል እንዴ? እንዴ? በእግዚአብሔር ላይ ነው ነገር አርጉ። ምን ይቁጥሩን ተቀብየው መጣል? ምንድን ነው እሱ? ለምን አትናገሪ? ለምን አትናገሪ? ምንድን ነው እሱ? ዮብ፣ አሁን ምንም ነገር ማውራት አልፈልግም። ነገ ስንገናኝ እነግርሃለሁ። እንደዚህ ሆነሽ ጥየሽ ሞርድ ይመስልሽ? ምንም አልሆንኩም አልኩ አይደል? በቃ አሁን ወደ ቤት ግባ። ነገ ስንገናኝ በደንብ እነግርሃለሁ። ካልነገርሽኝ አልወርድም። ንገሪ። እዮብ፣ ምን ሆነ ነው ድርቅ የምትለው? በቃ ምንም አልሆንኩም አልኩ አይደል? በቃ ተረዳኝ። ለማንኛውም ማታ ደውልልሻለሁ፣ ስልክሽን አንሺ። እሺ፣ ቻው። ምናልባት አንቺ ከፈራሽ እኔ ልነግራት እችላለሁ። አይሆንም፣ በጭራሽ አይሆንም። ሌላ ምን አማራጭ አለ? እውነቱን ደብቅ፣ ከዮብ ጋር እናስተዋውቃት። ኖ እኔ አይኔ ያየ በልጅቷ ነፍስ ላይ ቁማር መጫወት አልፈልግም። ቁማር ብንጫወትም በኔ ህይወት ነው። ከዮብ ጋር ያለኝን ግንኙነት አቆማለሁ። እውነቱን መናገር እየተቻለ ለምንድን ነው እንደዚህ የተወሳሰበ ነገር ውስጥ መግባት የተፈለገው? ናቲ ፍቅርን አጣቃት። የህይወትን መከራ መሸከም አትችልም። ሸክላን አትሰብ እናም ትደበቃለች። መደበቂያዋ ደግሞ ሱሷ ነው። ሐሺሽ፣ ሲጋራ፣ መጠጥ። እነዚህ ህይወት ውስጥ መልሳ ስትገባ ዝም ብዬ ማየት ይመስላል። ፍቅር የሚያስፈልጋትን ነገር ልሰጣት ለእናቴ ቃል ገብቻለሁ። ጫማ ሲያስፈልጋት ጫማ፣ ልብስ ሲያስፈልጋት ልብስ ልሰጣት። አሁን ደግሞ የፈለገችው እዮብን ነው። እዮብን ታገኛለች። እንደነገርኩ ከእዮብ ጋር እንለያያለሁ። ከዛም አንተ ዘዴ ይፈልጋት አስተዋውቃታል። ነገ ጠዋት እቺ ልጅ እውነቱን ስታውቀውስ? አታውቅም። እንዴት አታውቅም? እኔም አንተ ማን ልነግራት? በተለይ አንተ እዚህ ግቢ ውስጥ መኖር ከፈለግ አትነግራት።
ምን አገኘው ብዬ ነው መረጋጋው? እስኪ ንገሪ። ጆሮ የለ ስልክ ስለዘጋሽ ነው መረጋጋው? ነው ወይስ እንቅልፍ አጥቼ ሙሉ ለሊት በጥፍሬ ቆሜ ስለነጋ ነው መረጋጋው? ምንድን ነው ያረኩሽ? እሺ ንገሪ፣ ምንድን ነው የበደልኩሽ? እሺ ቢሮ ገብተን ቁጭ ብለን እናውራ። ይሄው ቁጭ አልኩ። ተረጋጋው። እሺ ንገሪ፣ ምንድን ነው ያልሽ? ንገሪኝ፣ ምንድን ነው የሆንሽው? እሺ መጀመሪያ ትኩስ ነገር ይምጣል። ትኩስ ነገር? ከዚህ በላይ ትኩስ ነገር አለን? ይልቅ ሁለት ቀን የዘጋሽ ስልክ ስደውል የማታነሽበትን ምክንያት ንገሪኝ። ስትናደድ እንደሚያምት ታውቃለህ አይደል? እሺ ተረጋጋና ቀስ ብዬ እነግርሃለሁ። ተረጋጋ፣ ተረጋጋ። ይኸው ተረጋጋው። ከዚህ በላይ መረጋጋት አለ እንዴ? የቀድሞ ቦይፍሬንዴ ድንገት መጥቷል። ከሁለት ዓመት በፊት የነበረው ቦይፍሬንዴ ነው። ልንጋባ ከወሰንን በኋላ ቤተሰቦቼ ሊይ ብሎ ክፍለ ሀገር ሄደ። ከዛም አልተመለሰም። እኔም ብዙ ጠበቅኩት። ይኸው አሁን ከሁለት ዓመት በኋላ እስር ቤት ነበርኩ ብሎ ድንገት መጣ። ተይ እንጂ ድንገት መጣ? እሱ የመሬት መንቀጥቀጥ ነው ድንገት የሚከሰት? እንደውም ልንገርሽ፣ ይሄ የምትይው ቦይፍሬንድ ተብዬሽ በፊትም ነበር ማለት ቺት እያደረግሽኝ ነበር ማለት እንዴ? እዮብ በኋላ የሚጸጽትህን ነገር ለምን ትናገራለህ? ምን ያህል ለፍቅር ታማኝ እንደሆንኩኝ በደንብ ጠንቅቀህ ታውቃለህ። ሌላ አማራጭ ሁሉ እያለኝ አንተም ብዬ እንደተቀመጥኩ ሁሉ ታውቃለህ። እና ይሄ ድንገት የተከሰተ ቦይፍሬንድ ተብዬሽ ይህ የምታወሪለትን ፍቅር ሰብስቦ ይዞ ሄደ ነው የምትይኝ? ማንም የማንንም ፍቅር አይወስድም። እሱም የራሱ ነበረው፣ የራሱን ወሰደ። ይልቅ ፍልስፍናውን ተይና አንድ ጥያቄ ልጠይቅሽ። እሱን ከአንተ የበለጠ ስለምወደው ወደ እሱ ሄጃለሁ እያልሽኝ ነው አይደል? ንገሪኝ። አዎ። ሰላም፣ አይኔን እያየሽ መልሽልኝ። እሱን ከአንተ የበለጠ እወደዋለሁ ወይ? ፊት ለፊት አይኔን እያየሽ ንገሪኝ። ከዛ በኋላ ዳግመኛ መጥቼ ሕይወትሽን አልበጠብጣትም። እሱን ከአንተ የበለጠ አፈቅረዋለሁ በይ። እሱን ከአንተ የበለጠ አፈቅረዋለሁ። ፍቅር እንዲህ ነው። ደረጃው ይለያይ እንጂ ለምንወዳቸው ሰዎች ደስታ መስዋዕትነትን መክፈል ይፈልጋል። ሰላም ለእህቷ ደስታ ፍቅሯን ገብራለች። እኔስ ለምወዳት ልጅ ደስታ ስል የልቤን ፍቅር አዳፍኜ ለምትወደው ሰው አሳልፌ ልሰጣት ግድ ነው። በቃ ፍቅር እንዲህ ነው። ቸርነትን ያደርጋል አይደለም የሚለው መጽሐፉ? አንተ ናቲ ስጋ አማረኛ ቆመስቲ ፓት ማለት አንቺ ደፍተርሽን ማጥናትተሽ እኔ ድሮ የቋንቋ ስታጠኝ ነው እንደምትይ? ኧረ እባክህ እኔ ላይ ከምትጮልብ ካለ የደረሷት መግራት ምን አባሽ ነው ነው ያላወቅኩ መሰለህ? ከፍቅር ፎንጋ ጋውቶ ይለለ እንዴ? እሷን መናገር ሲያቅተን እኔ ላይ ገጅራለ። አንቺ ከየት አባሽ ነው ይህንን ወሬ ያመጣሽ? ኧረ ናቲ ላሽበል በእናትህ የጻፍኳቸውን ደብዳቤዎች አንብቤ የለ? አንቺ ደብተርሽን ማጥናት ትተሽ የኔን ሚስጥር ስታጠኝ ነው ምት ሰሜነሽ ሚጠ ይህንን ሚስጥር ከእኔና ከአንቺ ውጭ ሌላ ሰው ቢሰማው ነግሬሻለሁ። አንቺን መህት ያለሽ እኔም ወንድምሽ አለ። እሺ ዝም እንድል ከፈለግ ስጋ አምሮኝ አልግዛለ። ቤዚ ምጠይ ነይ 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 ቆንጆ አልነካሽ ነይ ሚጣይ እድሜ ስንት ነው? አስር። እርግጠኛ ነሽ? አስር ነው? መቶ አስር አስር። ታዲያ ምንድን ነው ሽማግሌ መሰል ዝም ብሎ ስጋ የሚያምርሽ እንዴ? አንቺ እንደ
እድሜ ቆዩት ነው ጮራቄ ፓስቴ ምስቲካ ምናምን አምርሽ እንዴ? ዘጠኝ ስጋ ላይ ትወጫለሽ። ለሲጋራ ሲሆን ግን ገንዘብ አታጣም። እንደውም እምቢ ካልክ ሂጄ ነው የምናግራት። እስቲ ወንድ ልጅ ትነግራለች። ሚጣ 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 ምን ታደርጊያለሽ ብለሽ ነው ያለ ሰው ማን አለኝ? እንቺ ምን ዳናት ፎንቃ ገብቶሽ ብቻሽ ነው የምታገዥ? ሚጣ ናቴ ፎንቃ ገብቶለታል። ቀላል ገብቶለታል። ሰሞኑ የምታየው ፎዛንቲ ነው የሆነው። እሺ ማን ናት ናቲን ፎዛንቲ ያደረገ? አንቺ ደግሞ እሷን ቁም ነገር ብለሽ ትሰሜታለሽ። ዝም ብለህ ቆይ ቀጠለሽ። ከጻፈው ደብዳቤ ላይ እንዳነበብኩት ሚጣ፣ ዝም ብለሽ ወሬ ከምታወሪ ነ እና ገዝተሽ አትመጭ። ብሩ ስጠ ነይ ልስትሽ ለሚታይ ነይ። ለራሴ በስጋ ምሮት ልሞትም ጣቢ ገዜ ነሽ። አፈር ቢ አፈር ያስበላሽ። ኧረ እናትሽ የምለው ስጋ እኮ ነው አማርኛ ያልኩ። ሚጣይ ቤቱን የሞላው ለስላሳ አይደለም። አሁን እኛ ቤት ለስላሳ ጠፍቷል። በሚጣይ ሰዓት ነግሬ ልትሄጂ ነው እንዴ? ናቲ ከማን ጋር ነው ፎን ቀያዘ? በጣም እኮ ነው የምታስቀኝ። ኮሜዲያን አንቺ ግን ታስቢያት ነው እንዴ? እንደውም ታይልኛለን አለች። ምን ነው ማለት ልክ ነው። እህቴ በጣም ትወዳለች እና ለዛ ነው ላስተዋውቅ ነው የደወልኩልህ። ምን መሰለ፣ በጣም ለረጅም ጊዜ ካንተ ጋር ሳይት ላቭ ይዟታልና ክፍሏ ገብታ በሯን ዘግታ ለአንተ ቀኑ ሙሉ ግጥም ስጽፍ ነው የምትውለው። ደግሞ የለም እንደ ወንድም ያው ይሄ ነገር ይሰማኝ እዛ እሷ ላይ ላስተዋውቅ የፈለኩት። እኔ አሁን እንደምታየኝ ጥሩ ሙድ ላይ አይደለም ያለሁት። ማንንም መተዋወቅ ማንንም ማውራት አልፈልግም። እኔ ለራሴ የራሴ የሆነ ለቅሶ ያለብኝ ሰው ነኝ። ቶይ በእግዚአብሔር ልለምን ቶይ። ምናልባት ለቅሶውን ትጋራ ይሆናል። ቢያንስ ተዋውቃትና ከደበርን እኛ ጥለን እንሄዳለን። እንግዲህ ፍቅር ማለት እሷ ናት። ተዋውቃት። ሃይ እህቴ ነሽ ነው ያልከኝ? ምን ነው አንመሳሰልም እንዴ? እሷ ቆንጆ ናት። አንተ ምን ሆነ ነው እንዲያፈር የመሰልከው? እኔ ትውልጅ አይደለም ዝም ብለው እንደ ስኳር ድንች ካፈሩት ነው ጎት ሲያወጡ። ለዛ ነው አፈር ይመስሉ። ወደ
ይሄ ነው ቤቴ ጉድ ሰራች። የሚያሳዝነኝ እኔ ሁሉም ዝም ማለት ወላይ ዘመድ ሁሉም ዝም ማለት ይሄ ጎረቤት ጭጭ ዝም ነው ያለው ሁሉ የአፍሪካ ህብረት በጉዳዩ ጣልቃ አልገባ። ምን አልከኝ? አይ በቃ ግባ። ደህና ዋሉ። ደህና ደሩ። ደህና ደሩ። ቻው። ሳቂልኝ የኔ ቆንጆ፣ ሁሌም ደስ ይበልሽ። ለወትሮ አንቺ ስትስቂ ልቤ ባሰ የተቦረቅ ነበር። ዛሬ ግን እንደዛ አይሰማኝም። ውስጤ ሳቅ ሳይሆን ንዴት ሲንተከተክ ይሰማኛል። ያለኝን ሁሉ የተነጠቅኩኝ ባዶን የቀረው ያህል ተስፋ መቁረጥ ይሰማኛል። ልቤ ታማለች። አስወስጄ የመጣው አስወስጄ ብር አምባሬን ከጄ መደበቂያ እፈልጋለሁ። ኦ አምላኬ መደበቂያ እፈልጋለሁ። ጋድ መሸሸጊያ ናቲ አብዳል እንዴ? አመሰልኝ። ሰላም እየሆነ ያለው ነገር እኔ ምንም ሊገባኝ አልቻለም። ሰላም። አቤት። ምንድን ነው ችግር አለ እንዴ? ሰላም ነው መጣው። ስልክ በመደወልም ሆነ ቤት በመመላለስ ጊዜን አታጥፋ። ሰላም ይሄን ያለ አስጠልቼሻል ነው? ውይ ይው ምን አለ ይጅል ጥያቄ ባትጠይቀኝ። ግድ የለም ጠልቻለሁ። በይኝ። እስካሁን ከተሰበርኩት በላይ አልሰበርም። እሺ ጠልቻለሁ። ይህንን ነው አይደል መስማት ይፈልግ? በእግዚአብሔር እየው ብሄድ ፕሊስ። በእናት የቀበሌ ሰዎች ሳቃችን ይለበጥ መዋደዳችን ይውሽት መተቃቀፋችን የማስመሰል ፍቅራችን አርቲፊሻል ልባችን ቡሌት ፕሩፍ ፍቅር የማይገባው አስመሳዮች ነን። አንተም እኔም አንተም ሁላችንም አስመሳዮች ወረተኞች ወደ ነፈሰበት ብቻ የምንጋደም ሰንበሌጦች
መታፈጥ ምን ታፈጥ? ይልቁን እንደው እኔ ማን ነኝ ብለህ ጠይቅ። ያለ ፍቅር እኔ ምንድን ነኝ ብለህ ራስን ጠይቅ። ልንገርህ፣ ፍቅር ከሌለ አንተ ባዶ ነው። ባዶ ታውቃለህ? ባዶ ጆንያ ሆና እስር ቤት ከመግባቴ በፊት ሲከፋኝ እዚህ መጥቼ ነበር የምንደበቀው። እና አሁን ከፍቶሽ ነው ወደዚህ የመጣሽው? በጣም የዮብ ጉዳይ ነው። ምን ነው? ምን ችግር ተፈጠረ? እናቴ፣ በእናትህ ዝምታን ፈልጌ ነው እዚህ የመጣሁት። ተወኝ። እና ዝምታን ከፈለግሽ ታዲያ ለምን እኔን እዚህ ይዘሽ መጣሽ? አብረን ዝም እንድንል። አሪፍ ነው። አብረን ዝም እንድንል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳን እንገለል፣ በፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል አለ ጸጋዬ። እናቴ፣ ያችን ነገር ስጠኝ። የቷን ነገር? ምን ውድ ነው? በእናትህ እያወቅህ አትጠይቀኝ። አብደሻል እንዴ? አልሰጥሽም። አንቺ ዝም ብለሽ ወደ ኋላ መመለስ ትፈልጋለሽ እንዴ? ሪላፕስ ቢያደርግብሽ ላይክ ቢያገረሽ ማለት ነው። ጭራሽን ያስለምጄ ደርሶ መካሪ ምናምን ትሆናለህ እንዴ? ግን አንቺ እስኪ ንገሪኝ፣ ምንድን ነው ያጣሽው ነገር? እስኪ ያገኘሁት ነገር ንገረኝ። እስኪ ቆይ ፈልጌ ያገኘሁት ነገር ካለ እስኪ ንገረኝ። እስኪ አንቺ እስከ መጨረሻው ተስፋ ሳትቆርጪ የፈለግሽውን አንድ ነገር ንገሪኝ። የለም ፍቅር። አይ ኖው ዩ ቬሪ ዌል። ፈሪ ነሽ አንቺ። ነገሮችን ከመጋፈጥ ይልቅ መሸሽ ነው የምትመርጪው። አንድ ነገር ሲዘጋብሽ ብዙ አማራጮች እንዳሉሽ አታይኝ። ምንድነው አንቺ ልክ እንደ ጋሪ ፈረስ ቀጥታ ብቻ ነው ፎከስ የምታደርጊው። ዛት ኢዝ ዘ ፕሮብለም ዩ ኖ። ሰምታይምስ ግራና ቀኝ ማየት አለብሽ። እስኪ ተመልከጂ በዙሪያሽ እኮ አንቺ ከምትወጃቸው ሰዎች የበለጠ አንቺን የሚወዱሽ በጣም በርካታ ሰዎች አሉ። ማለት ሰዎች ጀስት ኦፕን ዩር አይስ። Thank you.
ምን ሆነሽ ነው? ምን ማለንኩ? እያለቀሽ እያየሁሽ ምን ማለንኩም ትኛለሽ እንዴ? ሰላም ንገሪኝ፣ ምን ሆነሽ ነው? ምንም እማዬ ትዝ ብላኝ ነው። ከአራት ዓመት በኋላ አዲሱ ፍቅር እንዴት ነው? ምንም አይልም። ምንም አይልም? የሆነ ነገርማ ማለት አለበት ነው። ለኔ መንገር አፍረሽ ነው። ምንም ነገር የሚነገር የለማ። ምንም ምንም ኪሲንግ ምናምን እንኳን የለም። ወይ ኪሲንግ እሱ ለራሱ ጥላ ሄደችው ፍቅረኛውን እያሰበ ሲያላዝን ነው የሚውለው። ምን ይላል ስለ ፍቅረኛው? ጥላኝ ሄደች፣ ጉድ ሰራች ምናምን እያለ እንኳን ልቡን ቤቱንም ራሱ ሊከፍትልኝ አልቻለም። ምስኪን ኢዮብ። ስሙን ነግሬሻለሁ እንዴ? ማን ነው? ናቲ ናቲ ሲል ሰምቼው ነው። እዮ ምን እየሆንክ ነው? እየሳምኩሽ። ይህን አይደል የምፈልጊው? ይህ ነው የምፈልገው ብለህ ነው ቤት ድረስ የተኝ መጣሁ? እኔ እዤሽ አልመጣሁም። አንቺ ነሽ በግድ ተከትለሽኝ የመጣሽው። በግድ? አዎ፣ እኔ ሳልፈልግ በግድ። እና እንዳልፈለክ ለምን አልነገርከኝ? ፍቅር፣ ሁኔታዬ ከቃላት በላይ ይናገራል ብዬ ነበር። ስሜቴን መረዳት አልቻልሽ። እስኪ ስሜትክ ምንድን ነው? በግልጽ ንገረኝ። ንገረኝ፣ ምን እንዳደርግ ነው የምትፈልገው? እንድትሄጂ ፍቅር፣ እንድትሄጂ ነው የምፈልገው። ከቻልሽ ደግመሽ አትምጪ። እኔ ልብ ውስጥ ላንቺ የሚሆን ቦታ የለም። በልቤ ውስጥ ከዛች እርጉም ሴት የተረፈን ጥፍጣፊ ፍቅር እንኳን የለኝም። እሺ ኬት ላምጣ? ኬት ላምጣሽ? ልቤን ከፍቼ ባሳየውሽ ባዶ ነው። ከእሷ ፍቅር ውጪ ምንም የለበት። እሷ ብቻ እሷ ብቻ ነች ያለችው። እሺ ምን ውስጥ ልክተትሽ? ምን ውስጥ ላርግሽ? እኔ ሳላሳዝንህ ለአንተ ብቻ ያዘጋጀሁትን ልቤን ምን ላርገው? ለአመታት ስለአንተ ብቻ ያሰብኩበትን ልቤ እሺ በምን ልካሰው? በጥላቻ ኖ ፍቅር፣ አልጠላሽም፣ አልወድሽም አልኩ እንጂ እኔ ጠላሻለሁ? መች ወጣኝ? ጠላሻለሁ ብያለሁ? ፍቅር፣ በእግዚአብሔር ተጨንቀሽ እኔንም አታስጨንቂኝ። ከቻልሽ ተይኝ።
በቃ እኔ ከሷ ውጭ ሌላ ሴት መውደድ አልችልም። ይሄው ነው ፍቅር ለለምንሽ በቃ ሂጂ ሂጂ። ናቲ ሚጠይም ፍልሽ ሰራበኝ ክሮሳት አይደል ነው ይበላሽ። ትንሽ ዳቦ እኮ ነው የበላሁት። ግማሽ ዳቦ ራስ ይሆናል እንዴ? ሚጠይም በዚህ ሰዓት ከተመጣለ ከዮብ ጋር ተጣለ። ውጪ ደግመሽ ተመልሰሽ እንዳትመጫለኝ ስለወደድኩት ብቻ ውሻ አደረገኝ።
አንተስ ምን ሆነ ነው የምታለቅስ? ምን ማለት? እኔ ምስጢሬን ሁሉ እየነገርኩህ አይደል? ንገረኝ፣ ምን ሆነ ነው? ራቢ የምር? አዎ ራቢ። እሺ አሁን ሂጅ ላምጣልህ። የተከበሩ ታላቅ እቴ፣ እባኮትን ራት ደርሷል፣ ይነሱ። ሚጣዬ ፎንቃ ገባልሽ እንዴ? እኔ እንዳንተ ግጃ መሰልኩ እንዴ ፎንቃ የሚገባል? እና ለምንድን ነው ታዲያ እንደዚህ የምታደርገው? ሩቦይ ነው ልትሄድነውን ጸልይ እንጂ። እሺ አባታችን ሆይ በሰማይ የምትኖር እሺ፣ ምን ይውስጥ ልክተታ ምን ላድርግ? ይቅርታ ጠይቃት። ከቤት እንደ ቆሻሻ አውጥተህ እንደ ጣልካት ይቅርታ ትጠይቃታል። እሷ እኮ እንደ ውራ ዝም ብላ የምትገፈተ ልጅ አለች። ሰማያን ከቤት አዋርደ እንዳባረርካት በግብር ጠርተን ይቅርታ ትጠይቃታል። ሰላም ብቻ አበባ እስክትጠወልግ ድረስ ወዳለሁ ብለሽኛል። አበባዋ አልጠወለገችም። አንቺ ግን የለሽም፣ ሄደሻል። ያላንቺ መኖር እንደማልችል ታውቂያለሽ። ምንድን ነው? ሰላም ነሽ ነው? ሰላም ምንድን ነው የሚያስጨንቅሽ? ከዛ መኪና አደጋ በኋላ ሌሊቶቼ በሙሉ በቅጀት የተሞሉ ናቸው። አንድን ነገር ከሁለት ዓመት በላይ ስንጨቃጨቅበት አንቺ ሳይሰለችሽም? ቆይ ለምን አትረሺው? እንዴት ብዬ ልርሳው?
በምን ዘዴ ልርሳው? ፍቅር እኔ እኮ ወንጀለኛ ነኝ። እስኪ ንገሪኝ፣ እንዴት ልርሳው? አንቺ ንገሪኝ፣ ምንድን ነው? ምን ይሁን ነው የምትይው? ምን ይደረግ? እስኪ ንገሪኝ። ፍቅር በእግዚአብሔር እሺ በይኝና እጄን ለፖሊስ ልስጥ። ሂጂያ። ለምን አሁን አትሄጂም? ግን እጅሽን ለፖሊስ አሳልፈሽ የሰጠሽ ቀን ከእድሜ ላይ 2 ዓመታትን እንደ ካሮት ቀርጥፈሽ እንደበላሽ አስቤ እህትነቴን ነው ምሰርዝ። ሰላም፣ የእውነት ደግመሽ አታናገር። ዞሪ አይንሽን አለ። በሰላም ነበር የፈለከኝ? ይቅርታ እንድጠይቅሽ ታዝዤ ነው። ታዝዤ ነው? ማን ያዘዘ? ታውቂዋለሽ፣ አንቺ አይደለሽ የላክሽው? ማንን የላኩት? ለምን በግልጽ አትናገርም? ጎረምሳውን ወንድምሽ ነው። በእርግጥ ስሜታዊ ሆኜ መጥፎ ንግግር ተናግሬሽ ሊሆን ይችላል፣ ግን እንዳልሰደብኩሽ በጣም እርግጠኛ ነኝ። ምናልባት የሰደብኩሽ መስሎሽ ከተሰማሽ ግን ይቅርታ ጠይቃለሁ። ለሌላ ጊዜሽ ግን ለሚረባውም ለማይረባውም ነገር ወንድምሽ ናት ላኪ ፕሊስ። ሲጀምር ወንድም አይደለም፣ ሲቀጥል ደግሞ ነው ያለኩት። ይቅርታ ሲስተር ናት አንዴ። ሄሎ፣ ሰላም። አንዴ ይቅርታ፣ ከእንግዳ ጋር ነው። ትንሽ ቆይቼ ልደውልሽ። አስቸኳይ ነው ካልሆነ አንተ ሲጀመር ምን አግብቶ ነው በሰው ህይወት ውስጥ ገብተህ የምትፈተፍተው? ይቅርታ። ሁሉም ነገር አፈራርሰህ ገደል ከከተትኩ በኋላ እኔ ይቅርታ ብጠይቀኝ ምን ይሰራልኛል? ይህ ነበር አለ የምትፈልገው? ያሰብኩ ሰምሮልሃል። እንኳን ደስ አለ። ምኑ ነው የሰመረልኝ? ከዮብ ጋር እንድንለያይ ትፈልግ ነበር አይደል? ካማ ሲጀመር እኔ አይደለሁ እንዴ ከዮብ ጋር ያስተዋውቃችሁ? ሰው ለምን ብዬ ነው የምለያያችሁ? እኔ ምን አውቃለሁ? ምናልባት የኔ ደስታ ያስደስት ይሆናላ። ፍቅር፣ እኔ የአንቺ ደስታ እኔን አያስደስተኝም። ይኸውልሽ፣ በኋላ የሚቆጭሽን ነገር አትናገሪ። እኔ እኮ ዮብ ጋር የሄድኩት እኔ አንቺን ያገዝኩ መስሎኝ ነው። እኔ ማንንም እርዳታ የምፈልግ ህፃን ልጅ አይደለሁ። ስማ፣ ደግሞ የሰውን ህይወት ለማስተካከል ከመዘጋጀት በፊት የራስን ህይወት አስተካክል። እኔ የምለው
ቤት ልቀቅ ያልኩን ረስተው ነው ወይስ አሻፈረኝ ማለት ነው? ሐሳብሽ ነው የቀየርሽ መስሎኝ። ያሳብ ለማስቀየር የሚያበቃ ምን አመላለህ ነው? ትላንትና ማታ ያደረከውን ያለየው መሰለ? ስማ፣ አንተ እንደፈለከው መሆን ትችላለህ። አይደለም ማሽሽ፣ ሌላ ሱስ መግባት ትችላለህ። በመከራ ራሷን ያጸዳችን ልጅ ወደ ቆሻሻ ህይወት እስከታ ዝም ብዬ የማይመስልህ? ከነገ ጀምሮ ቤት ፈልገ ማትወጣ ከሆነ ፖሊስ አምጥቼ ከናሽሽ ነው እስር ቤት ማስወጣ። ማዝነኝ እንዳይመስልህ፣ ይልቅ የምታሳዝነኝ እች ምስኪን እህትህ ናት። እሷም ቢሆን እዚህ ግቢ ውስጥ ከፒፖ ጋር ታድጋለች። ጨርሻለሁ። ትመጪ እንደውያል በልቤ ተስፋ አርግዤ ናፍቆት ተንተርሼ ምኞት ተላበሽ ልቤ ተሽ ከአንተም ብዙ ገንዘባችንን በልጠሽ በፍቅርሽ ታክሜ ከቀልቤ ልታረቅ ተደብቄ በናፍቆት ሰክሬ በድካም ስንፏቀቅ ቀኔን ጽልመት በላው። አንዳንዴ እፈራለሁ፣ የልቤን እውነት ሳልነግራት ቢረፍድ ስል እፈራለሁ፣ ነገን ባናየው ስል እፈራለሁ። ለምንወዳቸው ፍቅራችንን ሳንነግራቸው ላስቀየምናቸው ይቅርታን ሳንማጸናቸው ቢረፍድስ? አዎ ይረፍዳል። ነገማ ይረፍዳል። እንዴ ይረፍዳል። ጉም ሰራ ከትሽ ጋር ያዛችሁት ጌም ምንድ? ለምንድን ነው ድንገት ተነስተሽ በቃ አስጠላኸኝ ብለሽ ሄድሽ? እሷስ ምን ፈልጋ ነው እወዳለሁ ብላ የመጣችሁ? ንገሪኝ፣ ምንድን ነው የያዛችሁት ጌም? እሺ ና ቁጭ ብለን እንነጋገር። ልቀመጥ? ንገሪኝ እኮ። ና ቁጭ ብለን እንነጋገር። እኔ ስሜት የለኝም። እኔ ሰው አይደለሁም? እንደ ቃንዝታችሁ የምትቀባበሉኝ? ቆይ እኔ የሚሰበር ልብ የለኝ? ሰላም፣ አንቺ ለእህትሽ አዝነሽ ይህን ያህል መስዋዕትነት ስትከፊ፣ እሺ ቆይ ለእኔስ ማን ይዘን? ማን ይሟገትልኝ? ለካ ወዳለሁ ስትይኝ የነበረ ውሸት። ዮቤ ወዳለሁ።
የት ልትሆን ትችላለች? አው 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 አወኩት። ምኑ ጋር ታዲያ? እሺ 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 ኦኬ እሺ። ፍቅር ይቅርበኝ፣ በእናትሽ ይቅርበኝ። ለምንድን ነው እንደዛ ያደረግሽው? ፍቅር፣ አንቺ እንዳሰብሽው አይደለም ነገሩ። አየሁ፣ ፍቅረኛዬ ነበር። ምን ማለት ነው? አንቺ ወደድሽው ልጅ እሱ መሆኑን እስካቅ ድረስ ፍቅረኛዬ ነበር። ካወቅኩ በኋላ ግን ምክንያት ፈጥሬ የተለየሁት፣ ሸሸሁት። ፍቅር ፍቅር፣ ላንቺ ስል ልቡን ሰብሬ የተለየሁት። ፍቅር፣ አንቺ ለእኔ የከፈልሽልኝ መስዋዕትነት በጣም ትልቅ ነው። ጌጃ ነገር እኮ ቀጥ ብለህ ሄደህ አይ ላቭ ዩ ምናምን በላ ስለው ጋዜጠኛ ምስል ዝም ብሎ ወርቃ ላይ ጨቀጭቀ ይታይ። አንድ ጊዜ ውጭ ምን አደረግኩ? አንድ ጊዜ ውጭ ሚስጥር ልናወራ ነው። አሀ ተነግቶብሻል። እኔን አስወጥተሽ ኮፊ ልለበል ሄደ ይመጡ እኛ ምንወጣ በቃ በሰላሜ ነው። ለሁሉም ነገር ይቅርታ። ይህን ሱሴን እኔን ከመግደሉ በፊት እኔ ቀድሜ ልገሉ አስቤ ነው። እንደዛ ከሆነ እንታረቃለን። የሚጣ ነገር አደራ። ሚጣ እህታችን ናት። ያሁን ስለማሉ ለፍቅር አደራ ስጣት። ማለት የልትሄጂ ነው? ፖሊስ ጣቢያ ቀጠሮ አለብኝ። ምናሽ? ሌላ ጊዜ እናወራለን። ሰላም። ጠብቂያታለሁ። ለአመታት በጽናት ጠብቂያታለሁ። እሷን ስጠብቅ ራሴን አጥቻለሁ። ዛሬ እሷ መታለች። እኔ ግን በጭስ ተደብቄ ጠፍቻለሁ። ራሴን ማግኘት አለብኝ። እሷን ስፈልግ ከገባሁበት ጉድጓድ አሁን ለእሷ ብዬ መውጣት አለብኝ። በእርግጥ መውጣት የመግባትን ያህል ቀላል እንዳልሆነ አውቃለሁ፣ ግን መውጣት አለብኝ። ለእሷ ስል፣ ለፍቅር ስል። ንጹህ ፍቅር ንጹህ ልብን ይሻል።
ኃጢአቴ የታጠበ ያህል ይሰማኛል። አዎ ፍቅር መምን ያሽራል፣ ጠባሳን ያክማል። ፍቅር የልብን ቆሻሻ ይጠርጋል። ፍቅር እውነት ነው። እውነት ደግሞ ጨለማን ትገልጣለች። የልባችንን እውነት ስንከተል ዓለም ውብ ትሆናለች። ሕይወት በደስታ ትፈካለች፣ በሳቅ ትደምቃለች። ናታን ተስፋ ይባላል። የተለያዩ ሱሶችን እጠቀም ነበር። አሁን ግን ካቆምኩኝ 213 ቀን ሆኖኛል።